ይሁ ከነበርንበት ለመቀጠል ያህል እንግዲህ ስለ ድህረ ስብራት ስለ ፖስት ትራማቲክ ስትረስ ዲስኦርደር ተነጋግረን ነበር ቀደም በዚህ ሁኔታ በተለያየ ችግር በተለያየ ጎጂ ሁኔታ ያለፉ ሰዎች ወደ ነበሩበት እንግዲህ መመለስ ይቻላል ይሄ ወደ ድሮዬ እንበቃ እንትና እኮ እንደ ድሮ አይደለም የሚባል ነገር አለ ከን አንድ ሰው ታዲያ ይሄንን ባህሪ ወይ ማንነቱን መመለስ ይችላል በዚህ ቦታ ካለፈ በኋላ ይሄ እንግዲህ ከህክምናም ከኢንተርቬንሽንም ከቴራፒም በኋላ ሊሆን ይችላል ወይም እንደዚሁም አንድ ሰው ድሉም ላጋጥመው ይችላል ግን ይሄ ቆይታ ያለው ዘለቄታ ያለው ነገር ነው ወይስ ወደ ባህር ወደ ድሮ ባህሪ መመለስ ይችላል ወይስ አዲስ ኖርማል ነው ይሄ እስቲ አሚሊያ በዚህ ብትጀምሪልኝ ቅድም እንዳልኩት እንግዲህ አንደኛ ሂሊንግ ኢዝ አ ፕሮሰስ ማዳን ባንድ ቀን የሚሆን ነገር አይደለም ጊዜ የሚወስድ ነገር ነው ሁለተኛ ሁሉም ሰው ይመለሳል ወደ ቦታ ወይ አይመለስም ለማለት ይቸግራል እንደተናገርኩት ቅድም ከሰው ሰው ይለያያል እንትን የሪካቨር ምናረግበት ጊዜው ይለያያል ወይ ሪካቨር ልናረግ እንችላለን ላናረግ እንችላለን ግን በጠቅላላ ግሎባሊ ስናየው ሪሰርች የሚያሳየው ምንድን ነው ጥሩ ሰፖርት ሲስተም ያላቸው ሰዎች ድጋፍ ያላቸው ሰዎች የመዳን ችሎታቸው ከሰፖርት ሲስተም ከሌላቸው ሰዎች የተሻለ ነው በጣም የተሻለ ነው በፊት መጀመሪያ ጉዳት የደረሰበት ሰው በኋላ ራሱ ጎጂ ይሆናል የሚለው ነገር በብዙ ነገር ያየ ነው ልጅ አሁን ዋናው እንትናችን ኤግዛምፕል ለኔ ልጆች ቤት ውስጥ ሰው የሚደበደባቸው ልጆች በእኛ ሀገር ልጅ መቅጣት በመምታት እና በዛ አይነት መቅጣት ልጅን የተለመደ ነገር ነው ግን ስናይ ደግሞ ኢትዮጵያ በኢትዮጵያ ህብረተሰብ ውስጥ ልጆች መደባደብ በቃ ምንም በቃ ልጅ ይደባደባል ተብሎ ነው የሚጠበቀው በአሜሪካን ሀገር ልጆች ሁለት ልጆች ትምህርት ቤት ውስጥ ከተደባደቡ ትልቅ ነገር ሆኖ ቤተሰብ ተጠርቶ ልጆቹ ተጠርተው ካውንስለር መጥቶ ለምን ተደባደቡ ምንድን ነው በስጭቱ በምን የተነሳ ነው ተብሎ ይመረመራል ስለዚህ የተጠቃ ሰው አጥቂ ይሆናል ወይ የሚለው በአንድ በኩል ስናየው አዎ እንደሱ ይሆናል ብዙ ልጆች sexual trauma exposed የሆኑ ልጆች በኋላ ራሳቸው ወይ rapist ይሆናሉ አንድ ነገርና ሌላ treatment ያስፈልጋቸዋል ግን ከመጀመሪያው intervention early intervention የሚያገኙ ልጆች ስለ ድብድብም ይሁን ስለምንም ይሁን early intervention የሚያገኙ ልጆች ሲያድጉ ሰው የማጥቃት እንትናቸው እየቀነሰ ነው የሚመጣው going back to the norm ያ ሰው ወደ ኋላ ተመልሶ ወደ ነበረበት 100% ላይ መለስ ይችላል ብዙ ሰዎች ማቃቸው አሉ ለኔ simple things like መኪና ሲነዱ በበረዶ ቀን ቢያንሸራትታቸው መኪና ተንሸራቶባቸው ድንጋጤ ውስጥ ገቡ ወይ አንድ ማይሆን አይነት አክሲደንት ውስጥ የገቡ ሁለተኛ መኪና መንዳት ያልቻሉ ሰዎች አሉ ፍርሃት በቃ ውስጣቸው ፍርሃት ገብቶ ቀረ ስለዚህ እነኚህ ሰዎች ይድናሉ ወይ አይድናሉ ወይ አንዳንድ ሰዎች ብዙ ጊዜ መኪና ተመልሰው መኪና መንዳት ይችላሉ ተመልሰው መሄድ እና ማድረግ ይችላሉ ያንን ነገር ግን መመለስ የሚችሉት ሰዎች ምን ስለሆኑ ነው መመለስ የሚችሉት ያው እንግዲህ ቅድም እንዳልኩት አንደኛ ከኢንዲቪጁዋል ኢንዲቪጁዋል የተለያየ ከሰው ሰው ይለያያል የመዳኑ ሁኔታ ለፖስት ትራማቲክ ስትረስ ዲስኦርደር ያላቸው ሰዎች አሁን እዚህ ሀገር ከጦርነት የሚመጡት ሰዎች የሚደረግ ብዙ አይነት ትሪትመንት አለ ብዙዎቹ ሌላ ሰው መርዳት ከቻሉ ሌላ ሰው እንደዛ አይነት ሲቹዌሽን እንደዛ አይነት ሁኔታ ውስጥ ያለ ሌላ ሰው መርዳት ከቻሉ ለራሳቸው ትልቅ ፈውስ ያመጣላቸዋል 100% ቦታቸው ባይመለሱም በጣም ግልጽ የሆነ ትልቅ ለውጥ ህይወታቸው ውስጥ ማምጣት ይችላሉ ወደ ነበሩበት ሁኔታ የመመለስ የሚቀርቡበት መንገድ ሊኖር ይችላል ግን ሁሉ ሰው ይሄ ይሆንለታል ወይ አይሆንለትም ብሎ ተቅሎ ለመናገር ይከብዳል።